የዲደብሊው ዜና ጤና ይስጥልን አድማጮች ረሶችን በማስቀደም የለቱን ያለም ዋና ዋና ዜና እነሆ የሚኒስትሮች ምክር ቤት ትናንት በአማራ ክልል ያስቸኳይ ጊዜ አዋጅ ማወጁን ተከትሎ በተለይ በአዲስ አበባ ከተማና ዙሪያው በርካታ ሰዎች እየታሰሩ መሆናቸውን ቤተሰቦቻቸው ገለጹ። መንግስት የጸጥታውን ችግር የሚያባብሱ ያላቸውን አካላት በቁጥጥር ስር ማዋል መጀመሩን አስታውቋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ትናንት አርብ በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ በስልክ መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። የፌዴሬሽኑ 12ኛ ክልል ሆኖ የተደራጀው አዲሱ የደቡብ ኢትዮጵያ ክልል መንግስት ለክልል ምስረታ የሚያበቃውን የስልጣን ርክክብ አካሄደ። በሱዳን እየተካሄደ ያለው የእርስ በርስ ጦርነት ወደ ከፋ ሰብአዊ ቀውስ እየተሸጋገረ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ዜናውን በዝርዝር የሚኒስትሮች ምክር ቤት ትናንት በአማራ ክልል ያስቸኳይ ጊዜ አዋጅ ማወጁን ተከትሎ በተለይ በአዲስ አበባ ከተማና ዙሪያው በርካታ ሰዎች እየታሰሩ መሆናቸውን ቤተሰቦቻቸው ገለጹ። መንግስት በበኩሉ በአማራ ክልል ያለውን የጸጥታ ችግር የሚያባብሱና ስምሪት የሚሰጡ ያላቸውን አካላት በቁጥጥር ስር እያዋልኩ ነው ብሏል። ያለመከሰስ መብት ያላቸው የህዝብ ተወካዮች ምክር ቤት አባልና የአማራ ብሔራዊ ንቅናቄ አብን አመራር የሆኑት አቶ ክርስቲያን ታደለ ትናንት ምሽት ከቤታቸው በፌዴራል ፖሊስ አባላት በኃይል መወሰዳቸውን የፓርቲው ምክትል ሊቀመንበር አቶ መልካሙ ሹምዬ ለዶች ቨለ አረጋግጠዋል። መታሰሩን አረጋግጫለሁ እኔ በቤተሰብ ምናምንም ጋር አረጋግጠናል እና ከሌሊቱ 4 ሰዓት መጠው አሰርዘለው ድራፖች የለበሱ የጸጥታ አካላት ቤት በኃይል አስከፍተው በተደበብንም እየመጡ ይዞ ወደ መኪና እንዳስገቡት እና ዛሬ ጧት ደግሞ ተመልሰው ላፕቶፕም ወደ ቤት ነው እንደበረበሩ እቃዎች እንደወሰዱ ነው የጀመረው። የቅርብ ቤተሰባቸው ትናንት ተይዞ እንደታሰረባቸው ገለጹ። አንድ ሌላ ግለሰብ ዛሬ አቃቂ ቃሊቲ ክፍለ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ ታስሮ እንደሚገኝ ሰምተው በዚያው መሆናቸውን ገልጸዋል። ቃሊቲ አካባቢ ደራርቱ ሁሉ ሁለተኛ ደረጃ ትምህርት ቤት ነው ያለ ነው። ከትናንት ጀምሮ በአካባቢው በተለይ አዲስ አበባ ዙሪያ አካባቢ በርካታ ወጣቶችን መታወቂያ እያዩ ነው የሚያስሩት። ከስራ ላይ እያሉ ነው አብዛኛዎቹ እየታፈሱ የሚወሰዱት። በተያያዘ ትናንት የተደነገገው ያስቸኳይ ጊዜ አዋጅ ከአማራ ክልል በተጨማሪ በሌሎች የኢትዮጵያ አካባቢዎችም እንዳስፈላጊነቱ ተፈጻሚ እንደሚሆን መንግስት አስታውቋል። በዚህም በአማራ ክልል ያለውን የጸጥታ ችግር የሚያባብሱና ስምሪት የሚሰጡ ያላቸውን አካላት በቁጥጥር ስር እያዋለ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ዛሬ በሰጡት መግለጫ ተናግረዋል። ከትላንት ማምሻ ጀምሮ ከጉዳዩ ጋር ግንኙነት ያላቸው ጉዳዩን የሚያባብሱ ስምሪት የሚሰጡ በተለያየ መንገድ ይህን የሚያባብዙ ኃይሎችን በቁጥጥር ስር ማድረግ ጀምሯል። በአማራ ክልል የጸጥታ ችግር ፈጥሯል ያሏቸውና የዝርፊያ ቡድን ሲሉ የገለጿቸው አካላት ላይ ህግ የማስከበር ስራ ይከናወናል ያሉት ሚኒስትሩ መንግስት አሁንም ለሰላም አማራጭ ቁርጠኛ ነው ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ባወጣው መግለጫ በአስቸኳይ ጊዜ አዋጅ ወቅት ሰብአዊ መብቶች ሊከበሩና ለግጭቶች ዘላቂ መፍትሄ ለሰላማዊ ውይይት ቅድሚያ ሊሰጥ ይገባል ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ትናንት አርብ በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ በስልክ መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። ብሊንከን ከጠቅላይ ሚኒስትሩ ጋር በነበራቸው በዚሁ የስልክ ንግግር በሁለት ክልሎች እየታየ ያለው አለመረጋጋት እንዳሳሰባቸው ተናግረዋል። የሁለቱ ባለስልጣናት ንግግር የኢትዮጵያ ፌዴራል መንግስት የሚኒስትሮች ምክር ቤት በአማራ ክልል በሙሉ እንዲሁም በተቀረው የአገሪቱ ክፍል እንዳስፈላጊነቱ ይተገበራል የተባለ የአስቸኳይ ጊዜ አዋጅ በታወጀበት ዕለት ነው። ብሊንከን በዚሁ ጊዜ በሰሜን ኢትዮጵያ የተደረሰውን የጦርነት ማቆም ስምምነት ተግባራዊነት መሻሻል ማሳየቱን ገልጸው ነገር ግን በአማራና ኦሮሚያ ክልሎች ያለው ወቅታዊ የጸጥታ ሁኔታ አሳሳቢ መሆኑን አንስተዋል። በተጨማሪም አካቹ ሰብስክራይብ፣ ላይክ፣ ሼር አድርጉልን አቶ በሀገሪቱ የምግብ እርዳታ አቅርቦት በፍጥነት ለማስጀመርና የሰብአዊ እርዳታ ስርጭት ስርዓትን በተጠናከረ ሁኔታ ለመዘርጋት የተያዘውን የጋራ ግብ ለማሳካት በሚያስችሉ ጉዳዮች ላይ መወያየታቸው ተገልጿል። የፌዴሬሽኑ 12ኛ ክልል ሆኖ የተደራጀው አዲሱ የደቡብ ኢትዮጵያ ክልል መንግስት ለክልል ምስረታ የሚያበቃውን የስልጣን ርክክብ አካሄደ። ክልሉ የስልጣን ርክክቡን ያደረገው የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክር ቤት በሐዋሳ ከተማ ባካሄደው 6ኛ ዙር 2ኛ ዓመት የስራ ዘመን ጉባኤ ላይ ነው። የደቡብ ኢትዮጵያ ክልል በሚል በአዲስ የተደራጁት የወላይታ፣ የጋሞ፣ የጎፋ፣ የጌዲዮ፣ የደቡብ ኦሞ፣ የኮንሶ ዞኖችና እንዲሁም የደራሼ፣ የቡርጂ፣ የአማሮ፣ የአሌና የባስኬቶ ልዩ ወረዳዎች ናቸው። ዞኖቹና ልዩ ወረዳዎቹ አዲሱ የክልል ለመመስረት የሚያበቃቸውን ስልጣን በየምክር ቤቶቻቸው አፈጉባኤዎች አማካኝነት እንዲረከቡ ምክር ቤቱ መወሰኑን የደቡብ ክልል ምክር ቤት አፈጉባኤ አቶ ክፍሌ ዋና ገልጸዋል። ደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክር ቤት በዋና አፈጉባኤ አማካኝነት የሚያስረክበውን ስልጣን የደቡብ ኢትዮጵያ ክልል መስራች ዞኖችና ልዩ ወረዳዎች ምክር ቤት
ኃይሎች ህዝቡን ወክሎ በዛሬ ዕለት በመክር ቤት ቀርቦ ስልጣኑን እንዲረከቡ ተወስኗል። የደቡብ ክልል አካል የነበሩ 6 ዞኖችና 5 ልዩ ወረዳዎች ከደቡብ ክልል በመነጠል የራሳቸው ክልል ለመመስረት የሚያስችላቸውን ህዝበ ውሳኔ ጥር 29 ቀን የወላይታ ዞን ደግሞ ሰኔ 12 የድጋሚ የህዝበ ውሳኔ ማካሄዳቸው የሚታወስ ነው። ይህ ዶች ቬለ ነው። በሱዳን እየተካሄደ ያለው የእርስ በርስ ጦርነት ወደ ከፋ ሰብአዊ ቀውስ እየተሸጋገረ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ጦርነቱ ያስከተለው ቀውስ ግማሽ ያህሉን የሀገሪቱን ህዝብ ለእርዳታ ተጠባቂነት ታርጓል። በጦርነቱ አስከፊነትና የገንዘብ ድጋፍ እጥረት ሰብአዊ እርዳታ ከሚሹ 24 ሚሊዮን ሱዳናውያን መካከል እርዳታ የሚደርሳቸው ከ2.5 ሚሊዮን ብቻ መሆናቸውን ሁለቱ የመንግስታት ድርጅት የሰብአዊ ረድኤት ባለስልጣናት ተናግረዋል። መዲና ካርቱምን ጨምሮ በደቡባዊ ኮርዶፋንና ዳርፉር ክልሎች ከ4 ሚሊዮን በላይ ነዋሪዎች ጦርነቱን ሽሽት በተጠለሉባቸው አካባቢዎች እስከ 48 ዲግሪ ሴልሺየስ በሚፋጅ ሙቀት ውስጥ እስከ ሞት በሚያደርስ ለተጨማሪ ወታደራዊና ጾታዊ ጥቃቶች ተጋልጠው እንደሚገኙ በመንግስታቱ ድርጅት የሰብአዊ ረድኤት ጉዳዮች አስተባባሪ ተናግረዋል። ጦርነቱ በዚሁ ከቀጠለ 70% የሚሆነውን የሀገሪቱን የህዝብ ቁጥር የሚሸፍነውና ቀጣዩ ሀገር ተረካቢ ትውልድ የሆኑ ህፃናትና ወጣቶች አስከፊ ጥፋት ከፊታቸው ተጋርጧል ያሉት ደግሞ በመንግስታቱ ድርጅት የህፃናት መርጃ ዩኒሴፍ ምክትል ኃላፊ ቴድ ቻይባን ናቸው። በጦርነቱ እስካሁን በይፋ የተመዘገበ የ3000 ሰዎች ህይወት ሲያልፍ ከ6000 በላይ የሚሆኑ ደግሞ የአካል ጉዳት ደርሶባቸዋል። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ አባል ሀገራት በወታደራዊ መፈንቅለ መንግስት ከስልጣናቸው የተወገዱት የኒጀርን ፕሬዚዳንት መሐመድ ባዙምን ለመታደግ ወታደራዊ ጣልቃ ሊገባ መሆኑን አስታወቀ። የሀገራቱ ወታደራዊ አዛዦች በኒጀር የኃይል እርምጃ መውሰድ በሚያስችሉ ጉዳዮች ላይ ከስምምነት ደርሰዋል። ወታደራዊ አዛዦቹ ከስምምነት የደረሱት በናይጄሪያ መዲና አቡጃ በኒጀር ለተከሰተው ቀውስ መልስ በመስጠት በሚያስችል ሁኔታ ላይ ከመከሩ በኋላ ነው። በኒጀር የተፈጠረውን መንግስታዊ ቀውስ በንግግር ለመፍታት ባለፈው ሐሙስ ወደ ስፍራው ተጉዞ የነበረው የኢኮዋስ የልዑካን ቡድን ከፕሬዚዳንት ባዞምም ሆነ ከመፈንቅለ መንግስት መሪው አብዱራህማን ቲያኔ ጋር ሳይገናኝ መመለሱ ይታወቃል። በእጅ ያሉ ሁሉንም የዲፕሎማሲ አማራጮች እንጠቀማለን ያሉት የኢኮዋስ ሊቀመንበር አብዱልፈታ ሙሳ፣ ነገር ግን ይህ ባይሳካ በመጨረሻ ጣልቃ ልንገባ የምንችልባቸውን አማራጮች ሁሉ አዘጋጅተናል ብለዋል። ይህ ዶች ቨለ ነው። አድማጮች ዜናውን ለማብቃት ርዕሱን አንድ አፍታ ላስታውሳችሁም። የሚኒስትሮች ምክር ቤት ትናንት በአማራ ክልል ያስቸኳይ ጊዜ አዋጅ ማወጁን ተከትሎ በተለይ በአዲስ አበባ ከተማና ዙሪያው በርካታ ሰዎች እየታሰሩ መሆኑን ቤተሰቦቻቸው ገለጹ። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ትናንት አርብ በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ በስልክ መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። የፌዴሬሽኑ 12ኛ ክልል ሆኖ የተደራጀው አዲሱ የደቡብ ኢትዮጵያ ክልል መንግስት ለክልል ምስረታ የሚያበቃውን የስልጣን ርክክብ አካሄደ። በሱዳን እየተካሄደ ያለው የእርስ በርስ ጦርነት ወደ ከፋ ሰብአዊ ቀውስ እየተሸጋገረ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።